በርካታ የህዝብ አገልግሎትም ቅሬታም ከሚያስተናግዱ ተቋማት መካከል የከተማ ማዘጋጃ ቤቶች ይጠቀሳሉ። በማዕከላዊ ኢትዮጵያ ክልል የሆሳና ከተማ ማዘጋጃ ቤታዊ አገልግሎቶች ጽፈት ቤት ሌብነትን ለመከላከል የመልካም አስተዳደር ችግሮችን ለመቅረፍና የተሰሩ ስራዎችን ለመገምገም አስቸኳይ ውይይት አድርጓል። የዳይሬክተሮቹ ቡድን መሪዎች፣ አመራሮችና ፈጻሚዎች በተሳተፉበት መድረክ የቅራ አገልግሎት፣ የከተማ መሰረተ ልማት፣ የአረንጓዴ ልማትና አጠቃላይ ጽዱ ከተማን የመፍጠር ሳቢዎችና ክንውኖች ተቃኝቷል። የማዘጋጃ ቤታዊ አገልግሎቱና አጠቃላይ ስራዎች ለውይይት ያቀረቡት በጽፈት ቤቱ የመልካም አስተዳደር ፎካል የሆኑት አቶ አለሙ ሄራሞ መልካም እድሎችን በማስቀጠል ተግዳሮቶችን መፍታት የቅድሚያ ተግባር ነው ብለዋል። የተገልጋዮችን እርካታ ከፍ ማድረግ የምንችለው አስፈላጊውን ነገሮች ሁሉ አሟልተን ተገቢውን ለተገልጋይ ክብር ስንሰጥና ምልልስ የማይበዛበትን አገልግሎት ብንሰጥ የተሻለ ነው ከሚል አንጻር ችግሮችን ነቅሰን አወጣን። ከዛ በኋላ እንደገና ደግሞ የመፍትሄ ማወቅ ብቻ አይደለም፣ መጀመሪያ የተሰሩ ስራዎች ይወጣሉ። ከዛ በኋላ ውስጥ እነዚህ ውስጥ የመልካም አስተዳደር ችግሮች ምንድን ናቸው የሚለውን ነገር ላይ አወጣን። ከዛ በኋላ ደግሞ ምንድን ነው ሊወሰዱ የሚገቡ የመፍትሄ እርምጃዎችን አሳይተናል። ማለት የጽህፈት ቤቱ ዋና ስራ አስኪያጅ አቶ ደሳሌ ደፋር በከተማው ያልተመለሱ በርካታ ተግባራት መኖራቸውን ጠቅሶም ጥያቄዎቹን በወጉ ለመመለስ አገልግሎቱን ማዘመን ያሻል ብለዋል። በማዘጋጃ ቤታዊ አገልግሎት የሚስተዋሉ ክፍተቶችን ፈጥኖ በማረም በስታንዳርድ መሰረት እንዲሰሩ የክትትል ተግባሩ ተጠናክሮ ይቀጥላልን ብለዋል። ሁሉም የቀበሌ መዋቅር መያዝ ያለበት፣ ሁሉም የማዕከል ሰራተኛ መያዝ ያለበት ስለማንቀልድ በደረስ ብራት እንድትይዙ ስለተፈለግ ነው። ከነገ ጀምሮ ለአንድ ወር ይህን ስራ በክትትል በስታንዳርዱ መሰረት እንደሚሰራ የዘርፍ ኃላፊዎች አሉ። አሁን የሉም፣ ግን እነሱ በነበሩበት ስለተገመገሙ፣ የቀበሌ ስራ አስኪያጆች በተመሳሳይ ሁኔታ ስለተገመገሙ አገልግሎት አሰጣጣችን በስታንዳርድ መሰረት በደንብ በውይይቱ በከተማ መሰረተ ልማት የቄራ አገልግሎትና መሰል ተግባራት ላይ የሚታዩ ክፍተቶች እርምት እንዲወሰድባቸው ከተወያዮቹ ተነስቷል። በተለይም ከሊዝ መሬት አስተዳደር ጋር ያሉ ችግሮች እንዲስተካከሉ የተጠየቀ ሲሆን ምላሽም ከመድረኩ ተሰጥቶበታል። በእርግጥ ያው ሊዝ መሬት ስናዘጋጅ ብዙ ጊዜ የሚገጥሙን ችግሮች ከይገባኛል ነጻ ያልሆኑ አብዛኛውን ጊዜ ከህብረተሰቡ ጋር እኛንና ህብረተሰቡን ቅሬታ ህብረተሰቡ ወይም ተገልጋዩ እኛ ላይ ቅሬታ እንዲያቀርብ የሚያደርጉ አብዛኛው ችግሮች ምንድን ነው? ከይገባኛል ነጻ ያልሆኑ መሬቶች ይዘጋጃሉ። አንዱ የመልካም አስተዳደር ችግር የልማት ጥያቄን እንዳልፈታ የያዘው ከሊዝ መሬቶች ጋር ተያይዞ ያለው ነገር መፈታት መቻል አለበት። ሁሉም ሰው ያስብ አለበት። ተረባርበን ጥሩ መውጣት ዘርፉ በርካታ ተገልጋዮችን የሚያስተናግድ ከመሆኑ ጋር ተያይዞም የባለሙያዎች የስነ ምግባር ግድፈት ትኩረት የሚሻ ነው። ታዲያ አመራሩና ፈጻሚ ባለሙያው በተለይ ከገንዘብ ንክኪ ርቆም ለህዝብ ጥቅም እንዲቆም የሆሳና ከተማ ማዘጋጃ ቤታዊ አገልግሎት ጽህፈት ቤት ምክትል ስራ አስኪያጅና የቤቶች ልማትና አስተዳደር ዘርፍ ኃላፊውም አቶ ዳንኤል ወንድሙ ገልጿል። ሰው ለዓላማ ሲኖር የተሻለ ስኬታማ ነው። ለገንዘብ ሲኖር የተሻለ ድሃ ነው። የወደቀ ድሃ ነው የሚሆነው። ለገንዘብ የሚኖር ሰው በአእምሮ እረፍት የሌለው አስተሳሰቡ ጤናማ ያልሆነ ገንዘብ አገኝቶ ሁሉን የሚያጣ ዜጋ ነው የሚሆነው። ገንዘብ አጥቶ ሁሉን የሚያገኝ ዜጋ ለመሆን መስራት ያስፈልጋል። የአገልግሎት አሰጣጡም አለመዘመን እንደ ተግዳሮት ሆኖ መቆየቱን ከተሳታፊዎች የተነሳ ሲሆን የማህበረሰቡ የመልካም አስተዳደር ጥያቄ ሆኖ የዘለቁ ተግባራትን ለመመለስ እንሰራለን ሲሉ ተሳታፊዎች ተናግረዋል። ባለመዘመኑ ምክንያት ነው ትልቁ ነገር። ህብረተሰቡ የፈለገውን ጥያቄ በወቅቱ አግኝቶ መሄድ ያለመቻሉ፣ ቀደም ሲል የነበሩ አሰራር ክፍተቶች፣ ለምሳሌ ለአንድ ግለሰብ ፋይል ወዲያው ለማውጣት የምንቸገርበት ሁኔታ፣ ፋይሎቹ በተለያየ አይነት አያያዞች ያለመዘመናቸው ችግር፣ እነዚህ ህብረተሰቡን ያባርራሉ። ሁለተኛ የመሬት አቅርቦት ወቅቱን ጠብቆ ያለመከናወን፣ እነዚህን የመሳሰሉ ጉድለቶች ይታያሉ። እነዚህን ደግሞ በሂደት እየታረሙ አሉ። ቀደም ሲል ከነበረ አሁን እየተሻለ ለውጥ እያመጣ ያለበት ሁኔታ አለ። እንደ ስራ አስኪያጁ አቶ ደሳሌ ደፋር ገለጻም የሚሰሩ ስራዎች በቅንጅት እንዲመሩ ማድረግ ያስፈልጋል። የመሰረተ ልማት ግንባታዊ ጥራትም ለድርድር የማይቀርብ መሆኑን ያነሱ ስራ አስኪያጁም በቀጣይ ለሚሰሩ ስራዎች ማነቆ የሚሆኑ አካላት ላይ ህጋዊ እርምጃ እንደሚወሰድ አብራርተዋል። ስራዎች በቅንጅት መመራት አለባቸው። ስራዎች ላይ እንደ ምሳሌነት መሬት ሶስት ዘርፍ አሉ፣ ሶስት ድምር ያለው
على في سايت بنك أنا جيت ما فطر من شارع البيت. أتتراتم؟ يجي مرنا شو سراوش ككبير رسالو؟ ككبير سنار رسجن؟ لازم سرا؟ ما نكو يميون أكال كالة؟ أسفل لاجون الرجال يوصلنو.